يزي بروغرام يكبر سبونسروج دكتور صالحات سبيشاليتي ترس كلينيك ميناريت انجينيرينج نيو ليف يمكان النتنا يسنتو هلو كمنا اي جي مول لوسي ملتي سبيشاليتي يكمنا معاكل بروه جاب بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وآله وسلم يتوداتشو تملكاتشو بيا اللاتشو بيت سلامتاتشو درساتشو السلام عليكم ورحمة الله تعالى وبركاته سلامته يولان تمتمر وعليكم السلام ورحمة الله وبركاته مكوان دينا وتحسر مديتنا الحمد لله سامنتو ترو الفوال الحمد لله مديتنا اتشو دي تملكاتشو لغو جوي بيت سبتا كور بروغراماتشن جمروال بعد لفو سامنتات كفتشيغا የተገናኙ ርዕሰ ጉዳዮች ወይም ደግሞ ሐሳቦችን ለእናንተ ማድረስ መጀመራችን ይታወሳል። የፍቺን መንሲዎች ለማየት እየሞከረ እንደነበረና በመሐልም ከፍቺ ጋር የተገናኙ ታሪኮች ካሏችሁ በትልኩልን እዚህ መጣችሁ አቀራጽ የምትፈልጉም ካላችሁ ስሜታችሁን በታወሩን ባልነው መሰረት ከሀገር ቤትም ከባህር ማዶ በጣም በርካታ ተመልካቾች ሐሳቦቻቸውን የሚሰማቸውን ነገር ልከውልናል ሁላችሁንም እናመሰግናለን። የብዙ ሐሳቦች መጥቷል ስታዝና በተለይ ከዚህ ከፍቺ ጋር በተገናኘ ቤተሰቦቻቸው የተፋቱባቸው ልጆች ስሜት አለ እጃችን ላይ ወንዶች በጣም በጸጸትና በነዳማ ውስጥ ያሉ ምናልባት ባል የነበሩ አንድ ወቅት ላይ የነሱ ስሜት ደርሶናል ብዙ የህቶች ሐሳብ ደርሶናል በተለይ ከባህር ማዶ የተላኩ መልእክቶች በጣም ያው የሚያሳዝን ስሜት አላቸው ሐቂቀተን ሁሉንም ማቅረብ ምናልባት በዚህ ፕሮግራም አንችል ይሆናል ሰብሰብ ያደረገን ያደረጃን ግን የምናቀርባቸው ይሆናል እንግዲህ በአካል መተው ማነታቸው ሳይታይ ምናልባት ተመልካቾች ጋር የኔ የህይወት መንገድ ሌሎች ሰዎችን ያነቃል ያስተምራል ብለው ያሰቡም አሉ የነሱንም እንደዚሁ ወቅቱ ሲደርስ ምናቀርብ ይሆናል በመሐል ከስልጣና ጋር በተገናኘ ያነሳ ነው ሐሳብ ነበር ጥሪ ነበር አልሐምዱሊላህ በጣም በርካቶች የስልጣና ፓኬጁ ላይ ለመሳተፍ ተመዝግባችኋል በጣም ነው እናመሰግነው በየዙሩ መንጠራችሁ ነው የሚሆነው ለጊዜው የመዝገባው ኮታ ተጠናቋል በሚገርም ሁኔታ በዚህ ፍጥነት በጣም በርካቶች ተመዝግበዋል ጉዳዩ ምን ያህል ሰዎች ነገሩን ለማወቅ በእውቀት የቤተሰብ ህይወታቸውን ለመምራት እያሰቡ እንደመጡ የሚያሳይ ነው ለምላሻችሁ በጣም ነው እናመሰግነው በላካችሁልን አድራሻ ኢንሻአላህ በያላችሁበት በላካችሁልን አድራሻ መለሰን እናንተን አግኝተን ስለ ጉዳዩ ሐሳብ እንድንለዋወጥ ይሆናል ዙሮች አሉት እንዴት ያለ መንገድ ነው የሚሰጠው የት ነውና ከክፍያም ጋር የተነሱ ነገሮች አሉ ሁሉንም ነገር ባድራሻዎቻችሁ እናደርሳችሁ ይሆናል ባህር ማዶ ያሉ ተመልካቾች ለኛም በኦንላይንም እናገኝበት እድል ቢፈጠር ያሉ አሉ ክፍለ ሀገርም እንደዚህ አይነት ሐሳቦችን አይተናል እሱም ላይ ኢንሻአላህ ያሰብንበት ነው እንግዲህ አላህ እንዲያገራው ዱዓ አድርጉልን ከፍቺ ጋር በተገናኘ የመጡ ሐሳቦች ውስጥ ሁለቱን ብቻ እንደመነሻ ባቀርብ ደስ ይለኛል አስተዛዝና የመጀመሪያው ቤተሰቦቿ ተፋተውባት በሐላፊነት መውሰድ አለመቻል ምን ያህል የጎጆን ቅርጽ እንደሚቀይር እና የህይወት መንገዷንም እንዳበላሽባት ላከችልን እህት አለች ለእንግዲህ ለጉዳዩ ሲባል ስሟን ያው መቀየር አስፈላጊ ስለሆነ ስሟን ቀይረን እናቀርባለን ከዛ ባሻገር ከባለቤቱ ጋር የተፋታ አንድ ወንድም አጋጣሚ ስሙ ለሚሱ የላከልንን ሐሳብ እናቀርብና ካቆምንበት እንቀጥላለን እንደምታስተውሱት በቀደመው ሳምንት የክብደት መጨመር ለፍቺ መንሴ ይሆናል የሚል በጣም የሚገርም ሐሳብ አንስተን ነበር ዛሬ እሱንና ቀሪ ነጥቦችን አንስተን በዋናነት አሉታዊ ተጽዕኖቹንም ማየት ምን ጀመር ይሆናል ከአንድ ሐሳብ ጀምራለሁኝ ቤተሰቦቿ የተፋቱባት ልጅ የአንድ አመት ልጅ ናት ስሙ አይቆየን ቤተሰቦቼ የተፋቱት የ9 አመት ልጅ ያለው ነበር በወቅቱ እናትና አባቴ በጣም ይጋጩ ነበር ሁልጊዜም እናቴ አባቴን አንተ ነህ እዚህ ህይወት ውስጥ የከተትከኝ ያለች ታማረር ነበር ህልሜን አስተተህ ልጅነቴን በላ ያለች ተወቅሰውም ነበር አባቴ በወቅቱ ከቤት በመራቅ አንዳንዴም
የፈለክሽበት መሄድ ትችያለሽ በማለት ጭቅጭቃቸው ይቋጭ እንደነበር አስታውሳለሁ ትለናለች። የቤተሰቦቼ ዋነኛው ችግር የገንዘብ ችግር ነበር። እናቴ በወቅቱ አብረን ከሆነን ሁሉም ነገር ይመጣል ብላ የገባችበት ትዳር ከጊዜ ወደ ጊዜ እየተፈጠረ ያለው ክፍተት በደንብ ይታያት ይመስለኛል። በመጨረሻም በሽማግሌ ሊቃና ያልቻለው ትዳር በፍቺ ተጠናቀቀ። ከፍቺ በኋላ ግን አብዛኛውን ስቃይ ይቀመስኩት እኔ ነበርኩ ትላለች ባለ ታሪኳ። አባቴ ሌላ ሚስት አግብቶ ሲኖር እናቴ ደግሞ እኔን አያቶቼ ጋር አስቀምጣ ወደ አረብ ሀገር ሄደች። በአያቶቼ ምንም ያልጎደለብኝ እኔ የእናትና የአባት ፍቅርና እንክብካቤ ተነፍጌ ነበር። ያክስትና ያጎት ልጆች ከእናትና ከአባታቸው ጋር ቤት ሲመጡ የተለየ ፍቅር ሲሰጣቸው ስመለከት ውስጤ በጣም ይታመም ነበር። ማለት የምፈልገው ነገር ቢኖር ባካችሁ ሳታምኑበት ትዳር ውስጥ አትግቡ። ከገባችሁም ለመሰረታችሁ ትዳር ኃላፊነት ውሰዱ። እናትና አባቴ አምነው ለመሰረቱት ትዳር ኃላፊነት መውሰድ አቅቷቸው እኔን በትነውኛል፣ ሜዳ ላይ አስቀርተውኛል የሚል ሀሳብ ልካለች። ይሄ ብዙ ልጆች ስሜትና ሮሮ ይመስላል። እዚህ ጉዳይ ላይ የምትነግረን ነገር እንደሚኖር አስባለሁ። ሁለተኛው ባለ ታሪካችን ነደም ላይ ያለ ባል ነው። ከባለቤቴ ጋር በፍቅርና በአክብሮት የመሰረት ነውን ትዳር በአንድ ቀን ስሜት አለመቆጣጠር በትኛዋለሁ። የልጄን እናት ከውጭ በሰማሁት ወሬ ሳላጣራ ፈትቻት ነበር። በወቅቱ በሶስት ፈተዋት። አሁን ላይ በብዙ ይጸጸተኛል። መመለስም ልጄንና የምትወደኝን ባለቤቴን በእኔ ግልፍተኝነት አጣኋቸው። አሁን ላይ መመለስ ፈልጋለሁ። መንገድ ካለው እባካችሁ ብትጠቁሙኝ የሚል ሀሳብ አለ። ሌሎች በጣም በርካታ ሀሳቦች አሉ። ምናልባት ከፍቺ ጋር በተገናኘ የጀመርነውን ርዕሰ ጉዳይ ስንቋጭ አንድ ሁለት ፕሮግራም ከወሰደ ወይ አንድ ፕሮግራም ላይ የመጡትን ታሪኮች በሙሉ ለተመልካቾች እናደርሳለን። በአካል እዚህ መታችሁ የምትነግሩንም ካላችሁ እናንተንም ይጨምራል። ይሄ የብዙ ተመልካቾቻችን ጥያቄ ነው። በተለይ ዩቲዩብ ኮመንት ላይ ስመለከት ነበረ ለጎጆዬን ስለ ልጆች ሳትነግሩ ልትቋጩት ነው እንዴ የሚል ስጋት አላቸው። እንደሱ አይደለም። ባለፈው የዛሬ 15 ቀን ይመስለኛል የዛሬ 2 ሳምንት ወደ ኋላ 6 ወራት የመጣንበትን መርሐላ ሳቀርብ ነበርና ከጋብቻ ቅዱስነት ከአላህ ሱብሃነሁ ወተዓላ ዲዛይን መደረግ ጀምሮ በእስልምና ስለተሰጠው ቦታ እያነሳን መጣንና ብዙ ርዕሰ ጉዳዮችን ካየን በኋላ ነው ፍቺ ጋር የደረስነው። ከዛ በኋላ በፍቺ ጉዳዩን ከፈጸምን በኋላ ፋታ ደግሞ ወስደን ስለ ልጆች አስተዳደግ እንመጣለን። ህጻናት ጋር ብዙ የሚወራ ነገር አለ፣ አያልቅም። ኡስታዝ ባለፈው ሲናገር እንደነበረው ይህ ሀሳብ የህይወት ዘመን ተልእኮዬ ነው ሲል ነበርና ነገሩ የሚያልቅ አይደለም። ስለዚህ ኢንሻአላህ ለጎጆዬም አይጠናቀቅም። ያው ፍቺ ብዙ ጊዜ ህይወት የሚያበቃበት ድንበር ስለሆነ ለጎጆዬም በፍቺ የሚያበቃ ይመስላቸው ተመልካቾች ነበሩን ብዬ አስባለሁ። ስለምትልኩልን ሀሳብ አስተያየት፣ ስለምትከታተሉን፣ ስለምትመለከቱ ብዙዎች ህይወታችንን እየቀየረው ነው ስለምትሉን በጣም ከተለየ አክብሮት ጋር ደግሞ የእስልምና እምነት ተከታይ ያልሆኑ ወገኖችም ይህንን ፕሮግራም እየተመለከታችሁ እየተከታተላችሁ እናንተም ህይወት ውስጥ የተለየ ነገር እያገኛችሁ እንደሆነ ስለነገራችሁን እጅግ በጣም እናመሰግናለን። በጣም ይቅርታ ብዙ አቆየሁ ዛሬ ኡስታዝና። ታሪኮቹን እንግዲህ ሰምተሃል። እዛ አካባቢ የተሰማህን ነገር አካፍለንና ወደ ተዘጋጀንበት ርዕሰ ጉዳይ ነው። بسم الله الرحمن الرحيم الحمد لله والصلاة والسلام على رسول الله صلى الله عليه وسلم مجمرة نساحت عند مت وطات لج ياو آيات بيت مادك بميلي ياتاچو فكر ويم دمو ليلوچ فكر سين سيساتاچو اسو يمنفق سميت لجوچ لاي فيچ كمي فطراچو تصنوچ زرزر است نمطانا يان نكروچ نا يالن فيچ بلجوچ لاي ميامطاو تصنو الله ስገመት ብዙ ሰው ሱን ያቀዋል። እንደውም አሁን እኔ ሳነብ በጣም የደነገጥኩትና ለማንም ሰው የማልመኘው ነገር የሆነው በሐቂቃ ባልና ሚስቱ ላይ ራሱ የሚደርሰው ተጽዕኖ ነው። አሁን ብዙ ጊዜ በኋላ አዎ ብዙ ጊዜ እንደውም ደስታ የሚሰማቸው ነው የሚመስለኝ። ያው ባላቀውም ያንን ይመስል ይሆናል አንዳንዶችም ነገር አይደል የሚባለው ገልባጩን እያወሩ የተዛባ ስዕል ይሰጣሉ። ግን እንዳነሳ ነው የዛ 15 ቀንም እንዳነሳ ነው አማራጭ የሌለው ነገር ሆኖ ሲገኝ አخفض ደረይን ወይም ደግሞ ዘሌሰር ኢቪል በሚለው የህግ ሎጂክ ትንሹ ጉዳት ሁለት ጉዳት ያላቸው ነገሮች አደሴ ታይም ቢመጡ ፍቺ ጉዳት ያለው ነገር ነው፣ መጥፎ ነገር ነው፣ ጥሩ ነገር አይደለም። አንንም ሲያቀል ይሄን ከሁለት መጥፎ እንደገና ደግሞ አብሮ መኖሩ ከፍቺው የበለጠ ጉዳት የሚያመጣ ከሆነ እንዳልነው ማለት ነው ሌላ ከባባ ችግሮች የሚያስከስት ከሆነ
እንደ ህክምናው ሳይንስ ምሳሌ አንስተን እንዳነሳ ነው አንድ ሰው አይኑ በጣም ይፈልጋል ግን አይኑ በተለያየ ምክንያት ቆስሎ አደጋ ላይ ወድቆ ሌላውንም ሰውነት ክፍል አደጋ ላይ ጥሎ ሰው ይሆን ለሞት የሚዳርገው ከሆነ ያ አይነ ተጎልጉሎ ይወጣል ከጥርሳችንን ጎልጉለን እናሰጣለን የፊታችንን ቅርጽ ምን በላበት ሚያሳምረን አላህ የሰራው ነገር ጠንካራው ፓርታችን ምን ፈልገው ነገር ሆኖ ምን ነጋገረው እናስወጣዋለን አይደል እንደዛ አይነት ኦፕሽን ላይ ልንደርስ እንችላለን ሌሰር ኢቪልን በመምረጥ የተሻለ መጥፎ ይባላል የተሻለ መጥፎ እንግዲህ መጥፎ ይባላል የተሻለው መጥፎ ከዛ አነስ ያለው ማለት ጉዳቱ አነስ ያለው ምን መርጣለና እንጂ ጉዳት የሌለው ፍቺ እኔ አላውቅም ለግሌ አላውቅም በፍቺ ርፍ አልኩኝ ምናምን የሚሉ ሰዎች እንደው ከተፋቱት 1% ይሆናል ወይ ያው ጥናት የተሰራበት አጀንዳ አይደለምና እሱን አፌ ሞልቼ ያልነግርህም ግን 1% ሪሊ ይሆናሉ በኋላ ሲመለሱ ወደ አምሯቸው ወደ ታሪካቸው አሁን የገጠማቸው ያለውን ጃለኝ አናላይስ ያደርጉ ያንንም ያገኛ ይመስለኝ ወደ ልጅ ስንመለስ እኔም በዚህ አይነት በርካታ ሴናሪዎች ገጥሞኛል በግል ሰዎች ነግረውኛል ልጆችም ነግረውኛል ራሳቸው ልጆች ራሳቸው ረፍት እንደተሰማቸው ነገሩኝ ልጆች አሉ ምክንያቱም አባትና እናት ሲደባደቡ ሁሉ ጊዜ በቃ እኔ ደስ ያለኝ በህይወቴ በጣም ደስ ያለኝ ብላለች አንዴት 16 አመት ልጅ አባትና እናቴ ተፋቱ ቀን ነው ብላለች ምክንያቱም ከዛሬ ነገ አባቴ እናቴን ይገላታል ብዬ ስለመፈራት ለሚደባደቡ ቤት ውስጥ በልጆቻቸው ፊት ስለሚደባደቡ ለዛው ነው ልጆቻቸው ፊት አትጨቃጨቁ ከቻላችሁ በበሰለ በተረጋጋ መንፈስ ክፍላችሁን ዘግታችሁ ሌላ ክፍል ሆናችሁ አክቹአሊ እቺ ልጅ አለች አባትና እናቴ ክፍላቸውን ዘግተው ነው የሚደባደቡት የሚጫጫቱት ግን እንሰማለን አለች በራፍ ላይ እንቆማለን እኔ እና ታናሽ ወንድሜ ብዙ ቀን በኩል ለሊት ላይ ተነስተን በራፋቸው ላይ ቆመን አልቀሰን ጩኸን እናቃለን እዚህ ተበቀ መለያታቸውን ያወቅን ግን አረፍ ከዛ በኋላ መተኛት ጀመርን ያለችኝ ልጅ አለች መተኛት ተረጋጋን ቅልፍ መተኛት ጀመርን ብለዋልና የዚህ አይነትም ኬዝ አለ ስለዚህ የፍች ተጽኖ በልጆች ላይ ዋዛ አይደለም በጣም በጣም እንትን ነው ዝርዝር ነገሩን ሳወራ ልጅትና እሷን መሰል እህት ወንድሞች ላይ ወይም ልጆቻችን ላይ የሚያደርሰውን ጉዳት እናያለን መቼም እኛ ይሄን ፕሮግራምም በፍች ልናጠናቅቀው ስንነሳ ለተፋቱ አይደለም ፍች አደጋ ነው ያው ትዳር መርሃላ ውስጥ አንዱ ፍች አለ ምንም ብናደርገው ማለት ነው አትፋቱ ባለፈው እንዳነሳ ነው ለመፋታት የመጨረሻ አማራጭ እንጂ ከሆነ እንጂ እንዳይመጣ ጉዳቱን ለማሳየት ነው የፍች ጉዳት በተለይ ማሳየቱ ጥሩ ነው ከዛ ውጪ ደግሞ ላቡድ ሆኖም ከመጣ ሸሪዓዊ ስታንዳርድ አለው ስታነብ ሚልህ ተደጋጋሚ ጊዜ አላህ ስለ ተቋ ያነሳል ያው ኢስላም ሁላችንም እንደምናውቀው አቂዳ አለው ዒባዳ አለው ሙአመላ አለው ሸሪዓ ፓርቱ ፓስት ኸሰተን እና በቃ አላህን በጌትነቱ በአንድነቱ በብቸኝነት ተመላኪነቱ በፈጣሪ አድራጊ ፈላጭ ቆራጭነት በሁሉም የህይወት መስኮት ላይ ከተቀበልክ በኋላ ወል አርግ እና አታርግ ይመጣል ቀጥሎ ተአቡዱ በሱ ነው አርግ አታርግ ነው አምልኳው ተግባራቱ ይሄን አርግ ይሄን አታርግ ብሏል ከነዚህ ውስጥ በኑሮ ህይወት በእለት ተረት ህይወት ውስጥ ጭምር ገብቶ አላህ አርግ አታርግ አለው ድምር ውጤቱ የነዚህ አርግ አታርጉን አንተ ውስጥ ተቋም አስገኘት ነው የአላህን ፍራቻ አላህ አለብኝ የሚል መንፈስ በነግግሬ በተግባሬ በመሰራቸው ስራዎች በሙሉ አላህ ያየኛል ይተሳሰበኛል ይቆጣጠረኛል ወይ ቀጣኛል ወይ መነዳኛል በመሰራቸው ነገሮች ስለዚህ ልቅ አይደለሁም እንደፈለኩኝ ወስኝ እንደፈለኩ ተናገር እንደፈለኩ ጨቁኝ በድዬ እንደፈለኩ ስቄ እንደፈለኩ አክታርጌ ነፃ ወጣለሁ ምንም አይከሰትም እንዳትል ባለቤት አለው ይሄ ዓለም አንተን የፈጠረ የሚያስተዳድር የሚያበላህ የሚያጠጣህ ነገር ዓለም ሁሉ በእጁ ሆነ ጌታ ነገ ከሞትክም በኋላ ቀስቅሶ ይሄን አታርጋላልኩህም ነበር ወይ ለምን አረክ ይሄን አርግ ብዬህ ለምን አላደረክም የሚለው ጌታ ሱራቱ ጠላቅ ውስጥ ይመጣና የጠላቅና ሱራቱ አልበቀራ ውስጥም አለፈም እንዳነሳነው በተከታታይ ስለ ጠላቅ ያነሳና ስለ ተቋ ያነሳባል ومن يتق الله يجعل له من امره يسرا ومن يتق الله يجعل له مخرجا ومن يتق الله يكفر عنه سيئاته ويعظم له اجرا الى اخره يا نسا كتقوا قال كارت يازه كمورال اليفيشن غارا قال تيازه ايه يفيچ گداي گوجي مهونون سوون بداي مهونون سو بذا ساعات ال نديت قطا يبقل سميت راسن يراسن تقم لماسكبر اكسترا رقت يمهد نجر دومينيت سلميارغن سلميچاچارن اند تقوا انجي مدهنيت يلوم ياسبلها الحقيقه والله بهج منا من سته فرد بيت بفرد بيت يفتال منا من يقولها فرد بيت بزو جيمناستيك مسرات تشلاله يوشت مسرجه زمه دردت تشلاله على وقول الزور
بعد الزمن الله يطبق أنا نجي سويش سيراسو الله نسيراسو وإما الله زند قوم ما تساسب نسيراسو قول الزور منهم شجر إلا باتهم دوكمنت يطبق على من تعرف قاتشوا عليه دوكمنت يطبق على الله تبى لنا جرب مولا فويدا درج على يميأو كتن نجار سوني تقبل باتوني نجار على متساسب باتشوا الله كارونا دانيان دهونا كسمتونه مفردو منهم التارر قاتشوا ما تعرف إيش هو السر وركتوا تشيدنا من ما درجونا جري إلا مسكرة تبى جنت يوست يلا ينقل بتو إمياك أو الله إنك هالفرح بس تقدر كبر لنا لجوش لا يمي درسوا تسأنو تسأون هيدوش وندم مش لا يمي درسونم تسأنو لما كان الناس إنه الله هي هولم تني على الرجوت لله بقى هنا نقول البروسيس هيدو قد دلهم عنده ليلا نون أصلك سو قفتو بدلو أصل إنتن داون إنداي قاتشوت مالتنا أزي بعدك على فيتشو مكسرت كهنا سان بدردل سان جودادا ليلا لكيم لا تلاشى لجوتشنم جاد قال هاي شجر لا بمايت الموداليتيو عندنا الله الله بتأم دقق مستوصنا مستوص مني تلو الصنو هزباتشنن هاكي كهين برنامج تكاتا تلو هتون دموج مچيم نديت سيمات آنو سو مفتنو ويه بتأم هزن ويه بتأم دستا ويه بتأم قدات منا مسي درس به ريلي يانت ماننت اندي بقادي لبا دبابا وتو يقالت عال جين تزي كوچ بلن تتنقق انكامي غرافي تياوران اهون اني انا قحالو بلان بلن ياند سو كزين تنجربا تساستوال بزو አያቀኝም بزو አያቀህም ካሜራ ካሜራ ነው ተጠንቀን እናወራለን ኦፍ ኮርስ የሆነ ሀል ሐሳባችንን ያስተሳሰብ መንዙማውን ሊረዳብን ይችላል ያስተሳሰብ ስርዓቴን ፍሰቴን ማለት ሊረዳ ይችላል ግን እኔን አቀሃለሁ ማለት አይችልም ሐቁን ለመናገር ምን ያህል ፐርሰንት ያስተውቃል በዚህ ንግግራችን ልክ የሆነ ቀን ሲያስቆጣ ሲያስከፋ ጉርብትና ስትኖር ጉዞ አብረህ ስትሄድ በደስታው በሐዘኑ ሪላክስ ሲያደርግ ፈታሲል ካሜራ በሌለበት ብዙ ሰው የሚታዘበል የለበት የምትናገራት የምትስቃት የምትቀልዳት የምታወራት ነገር እሷ እስቲ ተደፍታኛት ያን ጊዜ ማን ነው መሐመድ ማን ነው አብዱል ገፋር ማን ነው አብዱል ሐኪም ይታወቃል ያን ጊዜ ስለዛ አላህም ይጠብቀናል ማያቀን ሆኖ አይደለም አላህ ያለምን خلق الله ولي ያቀናል لك بقى فيتش ميبال بتاع فراستريشن ميفطر ادغنيا نجر سيكسسطب انديت نو اكتم تارغو زمانات ودش الله واكبرش الله لجوچي ناتي حياتي اغاري لبي نغست منام نيالكات يانوراتك يانورات يانوركاتن ميستين دنگت ادو ندات هونبات ميكلاكل سيستمو الله مفراتن سلازي هيتوچين يهصانات لجوچونم بتام ازائم يادرغو نجر اندال بتام ايتشالوين اسون ادرالالو اما بزيه بوندماچن گوداي لا يتلايو عليموچن فتوا سميتشالو هني فتوى مستطاع الفلق ما يسمعوتن بيهون ما أتنا بيهر جند السيلين الحقيقة الدل يالله سلامي مسلين ممكن أتوم خلاف يالله بتهجندنا باندي هلو مدقال باندي على الدكم منا من يميلو عليهم أراء الله بدم بأي تود مثلا يعني شخص سيد ناقوم الله شخص سيد أحمد مصطفى مفسر القرآن وما أتنا يعني شو محمد حميد الدين ناقوم الله ان السغارا يهدنا زي علي موشناچو متمكنوشناچو بزي گودايله بدن بامببوال بزو ياوقالو بزو سو تريت ادرگوال ليلوچم شريعه فرد بيت لرجم زمان يسرو علي موچ قالونا اندو زنبله ميداله اتتوا گوداون كياتوم اهون يتقوماين بچا وسادلنينا هيدنا هين گوداي تن ادرك مچرشاون كتلقوچو علي موچ بتسما اديس ابا لاي كون كيالو كليلهم دوللاتچو تو ماي نولج انا سالو انغدي وي سراي بزاباتچو ويم دمو امواچون كهونه ويم گوداي كالاتچو ليلام سو بيول لكه قرط يالون فتوا كنسو سد اني لفتوا ادلم ازي مدرك لا يالوتي گن كزي وندم گن تمارو حقيقه بزو سو يدوللني يالني تيكست ما يارگولني يال بقى ميستين بسوست فتاو عليموچو من ملا يلهم مالوني اندزي يالوني اندزا يالوني اني عليموچون حساب ما ننينا نو ايلك ادلم لكناچو بيي اني لفتوا لسطح دانينت التشومكم كن هي بتشكولا ميفصم نجر ادلم يا جماعه تريوس يفلقال ماسب ماسلاسل بدم باوتوتو ماورد يفلقال بكستتنا بسميت لا اندات انت رسو يهيوت غادنينت ترمينيت لما قرطو لما تعالى يهيوت غادنيا ناغارهن چاوتا ادلم حقيقه ازي يا مچاوچ اندا نادرغو نو الله ما طلاقو مرتان فامساكم معروف بلو ثلاثه ادل يسطن يهي كله ادل سيسط ياو اندزي عينت سيناريوات يتحسبالو ثلاثه يادرغبهن الله ثلاثه تشانس يسطن الفلقم ثلاثتون وسدوا انت راس اني عندي بቻ نو مفلقو بلا بقى اندزي بلو ما اتناقق لك ايدلم كسميت نصا مون يفلقال لجوج يهننات يوتن اغارتن بلا ميدا لا يطلع هتيد اهون بتنادركبت اقوام لا ميبي كاند كان ويم كولت كان بحالا اتهونم ستملس غد هنا تاغنيوالله يالله شريعه هنا تلعوب يله
ጨዋታ ማድረግ አይቻለም መጫወት አይቻለም የዱንያ ህግ ቢሆን ኖሮ እንደፈለክ እንደሱ አይደለም ተወልዳቸው ልጆች ሐላል ልጆች እንደሆነ ፈልጋ አይደል ሐላል ነገር መሰረትከው አላኩል ህል ይሄንን ወንድም አሁን ያልኩህን ብታረግ ሜቢ ከነ ዝርዝር ነገር ስትነግራቸው አንስተው ጥለው የሚያረጉልህን ያረጉልሃል አሊሞቹ ጋር ሄድና ፈትዋውን በግል ጠይቀላል ብዙ ነገር ነው ያለው የሳሉ ነከብ ፕሮግራም አለ እዚህ አይደለ ሻህ መደወሉ አለ ሳጀኑ በዝርዝር ይጠይቃል ተመኪን ናቸው ሳጀኑ በዚህ ጉዳይ ላይ ረስቸን ጀዛከላሁ ኸይር ብዙ ርቀት እንድንሄድ ነገሩን ባንደበታችን ምን አወጣው ቃል ህይወት ነው የሚያፈርሰው ልጅቷ አሁን ይገለጸችልን እንደውም እሷኮ ባያቶቿ አቅፍ አድቃለች ጎዳናኮ የሚወጡ በጣም በርካታ ትንንሽ ልጆች አሉ አይደል አሉ ስደት የሚሄዱ ቀውሱ ቀላል አይደለም ቆም ብሎ ማሰብ ነገሩን አንዳንድ ጊዜ በልበል የሚልህ ነገር አለ አይደል ትቶ መውጣት ህይወት ስለሆነ ህይወት ሜዳ ላይ ደግሞ ቀልድ አይሰራም ጨዋታው ምናምን ያው የሚያስከትላቸው ነገሮች ከባባድ ስለሚሆኑ ማለት ነው እዛ ላይ ፈከሩበት ተማ ፋታ ረፍት ወስደን ተመልሰን መጣለን ምናልባት ባለፈው ሳምንት ይመስተኛል ወይም ደግሞ የቀደመው የዛ 15 ቀን ከዚህ ከየጀነትን ሽታ ስለማታገኝ አንዲት እንስት ቢማና ያለ ምንም ተጨባጭ ምክንያት ወይም በቂ ምክንያት ፍቺ የጠየቀች ሴት የጀነትን ሽታ አታገኝም የሚል ሐዲስ አለና እሱ ላይ የተወሰነ የአረዳድ ምናልባት ክፍተቶች ያሉ ይመስተኛል እዛ መከየ ጥያቄዎች ስለነበሩ እሱን ተንተርሰን ቀሪ ነጥቦቻችንን ማየት እንቀጥላለን የተወዳጁ ተመልካቾቻችን ለጎጆ የቤተሰብ ተኮ ፕሮግራማችን ይቀጥላል አብራችሁን ቆዩ የተወዳጁ ተመልካቾቻችን ተመልሰን መተናል ለጎጆ የቤተሰብ ተኮ ፕሮግራማችን እንደቀጠለ ነው ከረፍት ለፊት ካነሳሁት ጉዳይ እንነሳ አስታዝ مرحبا تمام በስልምና የፍቺ ወይም ደግሞ አንዲት ሴት ምን አንድ ወንድ ፍቺን የመጀመሪያ ማራጫቸው አታርጉ ጋብቻን መጫወቻ አታድርጉት ስታገባም በደንብ አስበ አንስተጠለ መሆን አለበት ይሄ ይታወቃል ከዛ ስትፈታም ቀልድ ቧልት አርገ በወንዶቹም ይሁን በሴቶቹ መደረግ የለበትም ረሱል ሰለላሁ ዐለይሂ ወሰለም ያንን ሐዲስ የተናገሩበትን አግባብ በወቅቱም እንኳን አንስተን ነበር ሚስኮት እንዳልደረገ ያልኩ አንስቸው ነበር አሁንም አይ ሪፒት ምንም አይነት ተጨባጭ ሪዝን ወይም ደግሞ ምክንያት ሳይኖራት ሸርዑ 3 ሸርጥ አስቀምጧል አላለም ከነዛ አንዱ እኮ ምክንያት ነው ምክንያት በቂ በቂ አሳማኝ ሰው ስትሰማው ሰው አቅለኛ ሰው ሲያደምጡ ይሄ እንኳን በቃ ኦኬ ምን ይደረጋል ብለህ ምትቀበለው መሆን አለበት አንድ ሰው ትዳር ብሎ ከመሰረተ በኋላ የሰው ልጅ ከወሰደ በኋላ አምጥቷት ሴቷንም ቢሆን ማለት ነው ሴትም ላይ ቢሆን አለ ሐዲሱ ታቃለ ቀማሾች ብለው ረሱል ሰለላሁ ዐለይሂ ወሰለም የረገማቸው ሰዎች አሉ። ያቺንም ሴት ለወር ለሶስት ወር ለአምስት ወር ለአንድ ወር ምናምን ያደረገ የሴቶችን ህይወት በማበላሸት ደስታ የሚያገኝ ሰው ካለ ይሄ ሰውዬ በራሱ ሴቶች ላይ ምን እንደሚሰራ አይገምትም እንዴ? ማለት እኮ ከማቱ ዲኑ ቱዳን በሰፈር ከቁና ተሰፈራለ الله جزاهن الدنيا لا حتى اللي كفله يشلال يسو سيتن بلا يزورك يا بلاشه سيفياچون تابلاشا الله سيتوچون بقى اغبتا فتلج ليلان يالا غباچنا اغبتا يفتاش سيت تاريخ ويم سيفيو ليلا سلوونه معناته ايهننم سو رغمال لمن ايهي طمرت سماياوي سيستم نو كدنيا سكاخره يتزرغا سيستم نو ازي قلدنا چاوات اتارغوت اغباوش فتاوش منام يالاچو اتالاغطو معناتاچو نو بتمساسا سيتوچوم ዝርክርክ ብሎ ለዓለምናገር ስለምቆጠብ ነው እንጂ እማቃቸው በጣም ያናድዱና የሚያስጠሉ ጋብቻ አይነቶች አሉ። ገንዘብ ለመውሰድ ብለው ጋብቻ የሚፈጽሙ ሴቶች አሉ። ለመበቀል ብለው ጓደኛቸው ለመበቀል ብለው እንትን የሚያገቡ ሴቶች አሉ። ወንድን መበቀል ብለው ታርጌት ያደረጉ ጭንቅላታቸው ላይ ስሜት አለኝ ያለችኝ ልጅ አለች። ወንዶችን ማንገላታት ማንከራተት ማሰቃየት ብሎ የሚገቡ ሴቶች አሉ። አንተ በፍጹም ኢኖሰንት ሆነ ለፍተ ገብተ ወተወርደ ስታብሊሽ አደረኩኝ በህይወቴም ብለ ስትቀመጥ እሷ ልብ ውስጥ ያለው ድብቅ ነገር በጣም የተደበቀ እርኩስ መንፈስ ይወጣና አንድ ቀን አንተና የለፋህበት ነገር በሙሉ ገደል የሚከት የውሳኔ ሐሳብ ይዛ ትመጣለች። እቺን ሴት ይሆነ ከአላህ ጋር ያገናኙት ረሱል ሰለላሁ ዐለይሂ ወሰለም ይተቂላህ አቆ ነው በቃ እንጂ አሁን ኢኖሰንት ሆነ በየቤቱ መቆም መቀመጥ ተከልክለው ቤቴ ሲሉ የለም ውጪ አይነሽ ላፈርተ ብለው ፍታኝ አልፈታም እናም ሲሉ እነሱ ሄደው በቃዲ ሄደው አስረድተው ዲን አይነት መከራ አድርሶብኛል ለየሰውዬ በቃ በህጋምላክ
ገላግሉኝ ብላ ለዳኛ አቤት የምትልን ሴት አይደለም እሷማ የዛ አይነቶቹም ሴቶች እኮ ረሱል ሰለላሁ ዐለይሂ ወሰለም ዘንድ መጣዋል እኮ መጣዋል ስለዚህ ግን በቃ ይሄ በርኩስ መንፈስ በንያቸው የተበላሸን ያ ያደርጉና ይገባሉ በደም ባለ በነገራችን ላይ እንደው ቅጫውን ነገር ከተባለ በደም ባለ ከዛ ይሄ አሁን የምድሩ ህግ እንደምታቀው የባለና የሚስት ንብረት የጋራ ንብረት ነው በተለያየ ተፈራረምከው ምናም ነገር ከሌለ አብራቻ ፈራችሁት ነው ተብሎ ስለሚታሰብ አውቶማቲካሊ ግማሽ ንብረቱን ይሄዳል የሚል እርኩስ መንፈስ ይዘ ይመጣሉ ሌላው ደግሞ እየኖሩ የሸፈተ ልብ ያላቸው ሴቶች አሉ ልባቸው ሌላ ጋር ነው አካላቸው እዚህ ቤት ነው ስለዚህ መውጫው ምንድነው ምንም በቃ በግድ ተንገራግጀው ሰውየውን ግፍት አድርገውት ምን አጠፋው ብትል ብትወርቅ ብትነሳ አረስኪ ስተተኝ ነገረኝ እንዳንቺ ማከብረ ወደ የለም ብትል ሚነግሩ ፍሪዝን የለም ግን ይሄን ቤት ካላፈረስከው ቆሞች ይገኛለሁ በማፍረስ ሂደት ውስጥም ገንዘብህ ይጠፋል ጊዜህ ይቃጠላል ሲቪህ ይጠፋል እዚህ እንደዚህ የሰው ህይወትን የሚያመሰቃቀል ወንዶችንም ሴቶችንም አደቡ ማለታቸው ነው ረሱል ሰለላሁ ዐለይሂ ወሰለም በዚህ ወሰደልኝና አደብ ማድረግም ደግሞ ሐቂቃ ያስፈልጋል የሰው ህይወት ውስጥ እርኩስ መንፈስ ይዞ በመግባት ወይም ደግሞ ከገቡም በኋላ ያንንም መንፈስ በማዳበር የሰውን ህይወት ማበለሻሸት የወንዱንም ሆነ የሴቷን ማለት ነው ማበለሻሸት አይፈቀድም በሴቷም ላይ መጣው ሆነ ይሄ ነው በወንዱም ላይ መጣው ሆነ እኔ ደግሞ ተገቢ ነው ብያምናለሁ ሐቂቃ በደንብ ስለማቅማት ሰው ህይወቱን ስታመሰቃቀልበት ከሰውነት ጎራ ይወጡ ሰው ቀውስ ነው በጣም ከባድ ነው ማን ነው ለዚህ ኃላፊነቱን ስትል በቃ ቦልዶ ነው እኔ ታያለ መሬት ላሉ ሰዎች አላህን አይፈሩ ሽማግሌ አያከብሩ ለትልቅ ሰው አይደነግጡ የማን ያለህ ትላለህ ወደ አላህ አስጠግተህ ተተዋቸዋለህ እንጂ ስለዚህ ዱንያና ታጭርቀን ነው ግዴ ለማን እንዳንድ ጊዜ እኛ መቼም 30 ቀን 30 አመት 40 አመት እንኖራለን ብለን ያሰብነው ትዳር በመጀመሪያ አመት ሞተህ ልትታርፈው ትችላለህ እኮ በመጀመሪያ አመት ስንት ሙሽራ ከጫጉላ ቤት ወደ ቀብር ሄዳለች ስንቱስ እንደዛ ይላል የእለታቸው የሞቱ ሙሽርነት መታቸው ለየሞቱ ስንቶች አለ አላህን መገናኘት ኤኒ ሞመንት ነው ስለዚህ እኛ ትልቁ መሳሪያችን ሰውን አደብ ማስያዣው والله الله ይዘረጋው الله መፍራት የሚባለው ነገር ነው ይሄንን አርጊ ለማለት ነው እንጂ ይተጨቁነው ተገፍተው አረ ድረሱልኝ ቢሉም ይደርስላቸው ዘመዶ ገድ የሌላቸው ሴቶች ፍርድ ቤት ሄደው ሲከሱ ወይም ደግሞ አጋላግሉኝ ከዚህ ሰው የገደለኝ እኮ የሚሉ እህቶችን አይደለም በጣም ጥሩ እንደ ጥያቄም ተነስተው ስለነበር አዎ ገብተኛ ዛከላው خير ጥሩ ባለፈው እንግዲህ ካቆምንበት እንቀጥላለን የፍቺን መንስኤዎች ለማየት እየሞከረን ነበር 12ኛው ነጥብ ላይ የክብደት መጨመር የፍቺ መንስኤ መሆኑ እየገረመን ነበር ከሱ ተነስተን ቀሪዎቹ ነጥቦች እንዴ خير አንዳንድ ሰው ጋር ይሄ ምክንያት ሆኖ ሬጅስተር ተደርጓል ኦኬ ምሳሌ በጣም ሙስሊም የሆነ ወንድ ሸንቃጣው ናት ብሎ ያገባል ምክንያት ነው ምክንያት ብለን እንደ ጥናት ፖይንቶች ተዘረዘሩትን ያመጣው ነው እንጂ ልክ ነው ተገቢ ነው አይደለም አይደለም እንደዛ እንዳይወሰድብኝ አይደለም ከዛ አንዳንድ ሴቶች ገና እንደወለዱ ከዛ ደግሞ ወልደውም አራስ ቤት ይያሉ በቃ አይመለስም ክብደታቸው ኤክስትሪምሊ ትልቅ ይሆናሉ ያን ጊዜ እዛኛው ሰው ስነልቦና ላይ ቀውስ ይፈጠራል ይሄንን ተከትሎ ከቤታቸው ለቀው ወጡ ወንዶች አሉ ቤታቸው ወጣ ለቀው ወጣሉና አካላይም ስነልቦናዊም ጫናዎች አሉበት ያን ተከትሎና ስለዚህ አይ አድቫይዝ ወንዶቹም ጋር አለ በቃ ዝርጥርጥ ምናምን ሲል ሲወፋፈር አንዳንዱ ሰው ትንሽ በተለይ ኑሮ መመቸት ተከትሎ 150 ኪሎ ድረስ የሚሄዱ ሰዎች አሉ። ከፊት ከኋላ ሰውነቱ ላይ በጣም ትልልቅ ነገር ሲበቅል አንዳንዶቹ ሴቶች ውስጣቸው ዲስኮምፎርት ይፈጠራል። ምቾት ማጣት ያው አካላዊ እንቅስቃሴ የመኝታ ቤት ጉዳይ ላይ ችግር መከሰት ምናምን ተከትሎ መንገራገጭ ይጀምራል ቤቱ። በዛ ምክንያት የተበተኑ ቤቶች አሉ ዝርዝር ሳንገባ እንዴ ለዛ ነው ባለፈው ምስናነሳ ትዝካለ የሆነ ፕሮግራም ላይ አንስተን ነበር ባካቹ ወንዶችም ሴቶችም ቁመናቹን ሽንቅጥ ማለት ጤናማ ሰውነት አልሙእሚኑል ቀዊ ኸይሩ ምን المؤمن الضعيف في كل خير بلا الرسول صلى الله عليه وسلم ቀዊ ማለት ምንድነው እንዴት ነው ቀዊ የምትሆነው ክብደትህን ስትቆጣጠር ጤናህን ስትቆጣጠር አበላልህን አወጣጥህን ቀልጣፋ ሽንቃጣ ምናምን ስትሆንና ሳትሆን አንድ አይመስለኝ አላሁ አለም በተለይ ለሴት ልጆች ደግሞ በጣም ጠንቃቃ መሆን አለባችሁ ይሄ ያመጋገብ ስርዓት ላይ በተለይ ትንሽ ኑሮ የተሻሻለ ሰዎች ሳያስቡት ብዙ የመብላት ብዙ የመጠጣት ብዙ የመመቸት ምናምን ነገር ሲፈጠር ክብደታችሁ አንዴ ከቁጥጥር ውጭ ከወጣ በኋላ ለማስመለስ ችግር ነው አንዴ ጂምም ለመስራት ጊዜ አጣውን ትላላችሁ
እንደገና ወንድ ሌላ ልጅ ይረጋዛል ሌላ ልጅ ይወለዳል ሌላ ራስ ቤት ቆይታዎች እነዛን ተከትሎ ክብደት ይጨምርና በተቃራኒው ሰው ላይ ወይም በትዳር አጋራቹ ላይ ያሉ ምን እንደተከሰተ የማታቁት ነገር ይፈጠራል እዚህ ያን ነገር ኮንክሪት ችግር ሆኖ አይተናል አንዳንድ ሰዎች ሀታ ለራሳቸው ያላቸውን ሰልፍ ኢስቲማቸው ማለት ነው ለራሳቸው ያላቸውን ግምት አውርዶባቸዋል በቃ ወፍራም ነኝ ይላሉ ለኮምፕሌን ያደርጋሉ በጣም እንደዚህ ደግሞ መሳሳትም ማለት ነው ቅልል ብሎ በጣም ቀጥኖ እንትን ማድረግም አንዳንድ ሰልፍ ኢስቲምን ይጎዳባቸው ሰዎች አይቻለሁ በቃ ምንም በልብስ አያምርብኝ ልብስ አይቀበል ሰውነቴ ምናምን ይላሉ ለከኛ መሆን ጥሩ ነው ይያልከ ነው አው ኦብቪስሊ ጤናማ ነው ማር ስራትን መላመድ ይገባኛል አንዳንድ ሰዎች በጃቸው አይደለም ክብደታቸው ምትችሉ ሰዎች ግን እኔ በጃችን ያለ ነገር ንቆጣጠር ምክንያት እንዳይሆን ቤታችን እንዳይፈርስብን ማለት ነው خير ሌላኛው ከመጀመሪያ ጀምሮት እናነሳ የነበረው ዛሬ ለፍቻረ ምክንያት አድርጌ ያመጣሁት ነገር ነው አላ ወሁ ከእውነታ የራቀ ምን ተጠብቀው ወይም ተስፋ ምን አደርገው ነገር expectation ብዙ ሰው ኤክስፔክቴሽኑ ነጸብራቅ ነው አክሽኑ የሚገርምህ ነገር እዚ ትዳር እንዲህ ነው ትዳር እንዲያ ነው የትዳር አጋሪ እንዲህ ሊኖራት እንዲህ ሊኖራት እንዲህ ሊኖራው ምናምን ብለው ብዙ ነገር ይደረድሩና ያከማቻሉ ይጠብቃሉ ከዛ በኋላ በዛ ተስፋ ሰተት ብለው ይገባሉ ወይም ውጭ አሁን እንደዚህ በመተዋወቅ ሂደት ላይ እኔ እንዲህ ነኝ አክቲቭ ነኝ እንዲህ ነኝ እንዲገንዘባለኝ እንዲናምናለኝ በገንዘብ ረገድ ይወራል ከዲን አንጻር ይወራል ከአኽላቅ አንጻር እንዲህ ነው ማም ነው እንዲህ ነው አንዱ ሌላኛው ላይ እሷሱ ላይ እሷ ላይ ወጣቶቹ ማለት ነው ስለባራሳቸው አንዱ ሌላኛው ላይ በጣም የተመስመር የለቀቀ ወይም ከእውነታ የራቀ የተስፋ ስሜት እንዲሞላ ያደርጋል ይፈጥራል ያንን ተከትሎ ያ ሰው ቤት ሲመጣ ይፈልጋል ሲፈልገው ያ ሪል ላይፍ አይደለም የተናገርከው ሁላ በተለይ እንዲተሰኑ ያደረክ የፈጠርክ ያደረጀው ፍልስፍና ቤት ላይ ልትኖር አትችልም ከየት ይመጣል ያን ጊዜ በጣም ከባድ ፍራስትሬሽን ይፈጥራል አሁን በጣም የገረመኝና እኔ ያው ፌስቡክ ምናምን ብዙ አላይም ግን አለ ብላ እህቴ ነገረችኝ ነገር አንድ እህቴ ምን ነው የሚታወጁ ትዳሮች አሉ በፌስቡክ የሚታወጁ ናው ኦኬ በቃ ገሊት ነገሌ ባልና ሚስት ሆነው በቃ ይታያሉ ለተለያየ ነገር ሲሰሩ የተቀረጹ ፖስት ያርጋሉ ፖስት ያርጋሉ ፖስት ያርጋሉ መቼም ሰው ካሜራ ፊት ቀድም እንዳልኩ ጠንቃቃ ነው ምኑን መርጦ እንደሚቀርጽ እናቃለን ያቃል ሁላችንም በትዳር ውስጥ እንኖራለን በትዳራችን እኔ ማንተም ደስተኛ ነን በያስባለሁ መሐመድ ግን ያ ማለት በትዳራችን ላይ ምንም እክል እንከን ምናምን የለበትም ማለት ነው ወይ ምንም ቀን ምንም በቃ የሚያስከፋን የሚደብረን ወይም ደግሞ የሆነ ደስ ያላለን ቀን የለም ማለት ነው ወይ ደስ የሚለውን ብቻ ከት ፔስት አድርገህ ኤዲት አድርገህ ለከዚህ አሁን ይሄን ያልጣመን ንግግር መልሰን ይሄ ይውጣ ኤዲተሮቻችን ይቆራረጡታል አይደለ እንደዛ አድርገህ ፖስት ያደረከው ላይፍ አንዳንድ ወጣቶች ላይ አቤት ደስ ሲትሉ ህይወታችሁ ተመክሯችሁ በጣም ደስ ይላል በጣም ደስ ይላል በጣም ደስ ይላል ህይወት በጣም ደስ ብቻ አይደለም እትለው በጣም ቻሌንጅም አላት እና ያ ወጣቶቻችንን አዳዲሶቹ ወጣቶች ኦኬ ልክ እንደነዚህ አይነት የድራማ ህይወት ማለት ነው ድራማውን የኡነት ህይወት አድርጎ የመጠበቅ ነገር ብዙ ቤቶችን አፍርሷል ድፍት ነገር ነው የሚለብ በሰላሳ እንት ነው ሰማይ ተደፋብህ ያህል ከብዳልና እነዚህ እኔ ግምቶች በጣም ጫና ያሳድራሉ ያስባለሁ ሐቂቃ በኋላ ስክትታታቸው በስጭት ንጭንጭ ኦኬ ፍራስትሬሽን ተስፋ መቁረጥ ተሸውጅ ያለው አይነት ነገር ተታሊ ያለው ተጭበርብር ያለው ከሃዲ ነው አታላይ ነው ውሸታም ነው ዘ ፈርስት ይር ይሄንን ኮንክሉድ የሚያደርጉ እህትና ወንድሞች በጣም ከባድ ነው በቃ አታሎኛል ለካስ አንድ ሁለት ሴት አይደለም እንደዚህ ያሉኝ ለኔ በነገራችን ላይ ወላሂ ማአት በርካታ እህቶች በጣም በርካታ እህቶች አታሎኛል ብለውኛል ወንድሞች አታታለሉ አታታለሉ ግድ የለም ለቁም ነገር እየፈለካት የህይወትህ ሀጋር ያረካት ለትልቅ ነገር ያጫሃትን ሴት ወይም ያጨሽውን ባልሽን ወይም ለባልነት የምታጭውን ሰው አታታሊ ከማንም በላይ እሱ ያውቅብሻል አታለልሽ ያውቅብሽ ለምን አታለልሽኝ ሲልሽ ለምን ልትይው ነው ስለፈለኩ መሰለኝ ስለፈለኩሽ መሰለኝ አንቺን ስለፈለኩ በውሸት እንዴት አታለልታ አገኘኛለህ ቢሆን ጥሩ ባለህበት ሁኔታ ራስን እንዴ እንደመስታወት ፍንትው አድርጋሳይ እኔ እንዴ ነኝ ከተስማማሽ ደስ ይለኛል አክብረሽ መርጨሻለሁ ካልተስማማሽ ይሄ
አሁን እዚህ ግልጽ ያለው አብዱል ገፋር ይሆንናኝ ከተመቸውሽ ነይ ልኝ አብረን እንኖር ቀሪ ሀያታችን ውሳኔው ግን አንቺ ፍኛ በውሸት አታል አላታለለም ይሄ በጣም ብዙ ቤቶችን ለፍቺ ዳርጓል ከባድ ነው ስብራቱ አንዳንድ ጊዜ ያጋጥም ይችላል ነገር ነው በየስላሰብኩኝ ነው በማዕና እኔ ራሴን ለበስተውት እንዳልከው ላሳይ ይችላልው እኔ ሆንኩትና እኔነቴ ውስጥ ደግሞ እሷ የምትፈልጋቸው ተጨማሪ ነገሮች እንዳሉ ሲሰማኝ እንደዛ ነገሮች ኮተቶቹን አመጣለሁ አንዳንድ ጊዜ በመን ያ እንደማመጣቸው ስለማላቅ ነው አሁን እንዲህ ነው ብሎ መደምደም ይቸግራል እንጂኮ ኦኬ ሰርቼ ላገኙ ይችላልው ከዚህ ፍቴ ነገርኩ ታሪክ አለ አይደል የተጀመሩ ህንጻዎችን ያዞረ ያሳያት ነበር ይሄው ይሄ ከስድስት ወር በኋላ ታያለሽ 10 ምናምን ላይ ደርሶ በጣም አሁን በዚህ ደረጃ አታለው ሰው ለማግባት ጫፍ የደረሱ ሰዎች ነበሩ ተስተዋውሰው ከነበረ ታሪኩ ሽማግሌልኩ ሽማግሌዎቹ መሃል አንድ ሰው ነው ሁሉም ነገር ሐሰት ነው ነጭ ነው ምንም የለውም ብሎ ነው ልጅቷን ያስመለጣትና አንዳንድ ጊዜ ሰው ማግኔት ፈልገን ግን በጣም ከባድ እኮ ነው በእንዲህ አይነት ሁኔታ የመሰረትከው ትዳር ነገውን አታስበውም እንዴ ትንሽ ራቅ አድርገ ልጆችህን እናት ነው አርዲያ መጣህለው በጣም አስጨናቂ ነውና ደግሞ ብዙ ገጠመኝ ስላልክ እኮ ነው አሁን ያ በጣም እሱ ነው ትንሽ ያሳስበኝ ብዙ ገጥሞኛል እህቶች ጋር ከታሉ የሚደውሉ እና እንደው በዚህ መዛም ብለው የሚያገኙ ሰዎች ከነገሩኝ ነገር አንዱ ኤክስፔክቴሽናቸው የተሳሳተ ኤክስፔክቴሽን ያ ረብ ደግሞ ኤክስፔክቴሽኑን ክሬት ያደረጉት ተጣማሪዎች መሆናቸው እንደው ያገራችን ሰው ተረት ህክማ አለው እኮ والله ወነቱን ተናግሮ የምሽበት ማደር ነው ገባው ውሸት ተናግረ ትልቅ መድረኮች ላይ ልትወጣ ትችላለህ ግን ልክ እነዛ ውሸት የለበስካቸው ጃኬቶች ወለቁ ቀን መግቢያንም ይጣፋ በጣም ያስጠላል ሀቂቃ ለአት እኔ ማወራቸው ሰዎች ሁሉ ያነሳለው እዚህ መድረክ ላይ ምናወራቹ ወይኛ ምታዳምጡ እህት ወንድሞች አቅለኞች ናችሁ ዲሲፕሊንድ ናችሁ ይያስባለሁ ሀቂቃ ትልቅ ሰዎች ናችሁ ይያስባለሁና አይመጥነንም ሀቂቃ በውሸት ሰው ናታለን የህይወት አጋር ማድረግ ጓደኛ ማድረግ አይመጥነንም ውሎ አድሮ ለሚታወቅ ነገር ቤታችንን የሚያፈርስ በቃ ማለት በፌክ ሲሚንቶ ቤትህን መስራት ያውም የቤትህን መሰረት በፌክ ሲሚንቶ ወይም በውሸት ብረት የውሸት ብረት አሁን አስበው አንድ ገን ይደረምስልህ ይደረምሳትና እና ጉዳቱም ቀላል አይደለም ኢቨን የህፃናት ህይወት የልጆችን ህይወት ልጆቻችን እንድናደርጋለን ምናምን ብለህ የፈጠርካቸው ወይም ያስፈጠርካቸው አንተ ቤት የመጡ ልጆች ኤኒዌይ እነዚህ መስቀልቅሎች ይፈጥራሉ ምናልባት ሩም ካለው እንዶ ፍቅር ነው እንዲህ እንድልኩ ያደረገኝ እሷን መውደዴ ነው ወይም እሱን መውደዴ ነው አቃለው አልነበረኝም ወይም የለኝም ወደፊት ይኖረኛል እርግጠኛ አይደለሁም ግን ማጣት አልፈልግም ነበር ያንን ሰው ወይም ያችን ልጅ ስለዚህ ምርጫ ስላልነበረ ይሄን አደረኩም ቢሉ ሰዎች ምን ይሮ አይመስልህም والله ان يا the end justifies the means بي خلاص ገባ የለሆነ የሆነ ህጋዊ مشروعን ለማሳካት ህጋዊ ፕሮግራም ይኖራል አላማ ይኖራል ህጋ አላማ ቅዱስ ነው ጥሩ ነገር ነው ህገወጥ አካሄዶችም ይሄድ ግን አለበት ይያላስብም እሱ ለካል እስልምና ውስጥ ተቀባይነት የለው መንገድህም ሀደፍህም ወይም ግብህም ሐላል ወይም ደግሞ ህጋዊ መሆን አለባቸው ህጋዊ ነገር ለማሳካት በህገወጥ መንገድ መሄድ በኋላ ህገወጥ ነገርንም በህገወጥ መንገድ ይሄድክ እንድትፈልግ ያመቻቻል ባህሪ ነው ይወረሳል ስለዚህ እኔ ይሄ ሐላፊነት ነው ይያስባለሁ ቀድም አሁን እንደምሳሌ አነሳው ሰው በጣም አሚን የሆነ ሰው ነው አማን ያለው ሰው ነው በቃ ያ ጀማ ወላጆች ጓደኞች ሽምግልና የምትላኩ ሰዎች የምትሽወክሉትን ሰው ኡነተኛ ማንነት ይታወቅ ማህበረሰባችን አይልመድ ይሄ መትሸዋወድን መታለል ማባበልን ምናምን ባንን ለማመድ ጥሩ ነው ይያስባለሁ እዚህ በማናቸው ሁኔታ የምናቀርባቸው ማንነት ኡነት ቢሆኑ ተቀባይነት ካገኙ አብረን ታግለን እናገኛቸዋለን ነገ ማጣውን ነገር ዛሬ ባገኝ ምን ያርግልኛል ደብያ ያታለልኩት ሰው ነገ አንተ ውሸታም አጭበርባሪ ሌባ ብሎ ጥሎ ለሚሄደኝ ነገር ለምን ሲያውቀው ማለት ነው ለምን ውሸት ደብቀ አዘልቀው አንዴ ሄቴ ውሸታም ሰው በጣም አስተዋይ መሆን አለበት አለችኝ ለምን ስላት ተሳስቶ አንድ ቀን ይራሳውና እውነት ይናገራል ከዛ ራስ ነው ትዝብት ላይ ይወልቃ አለችኝ ተክል ነው አላየህ እውነት ግን ኮሄረንስ ያለው በቃ ኮንሲስተንሲ ወይም ደግሞ እንዲቀጣይነት አለው እውነት ከሆነ የምትናገረው
عندك أنا ندي بلهنا براسه أهرا لكم ما يلهم ونتني أسو ما يلهم ممكن أنتم نجعرو ونتكو هنا براساهم رسيتشو براساهم من أستن كنيال ما تفونا قرا دلهم حرام دلهم أوكي بيجي عليهم نشل على الله عليهم إذا مرسات قرا لهم يرسالو بيجنوا ما يلهم جن بدم وشات هونو زاري ونت ما سرجاب التامات أس على لكم سله ولد تنيازور كهيدات اللي فسبب بهنو نا أنت بلت التوار دينا أزي هتون دمج expectation أشو لا تدار أشو مفرس هذا قال مكنيات سلمي هون ونتنيا ما ننتا أشو نعقلتو شجرة لم ليلهون الله هندارك يا رجال خير كبراتنا كبران تمر كوتشاتين يتنا عقرن من قنيو يا فتشي من سيوش لينو ودا أسرح ستنياهون نتب نحن سننا ينبرو بعد فتولة برنامج تشاتين لي سننا أشو نبرو تجمع ماري نتب وش نبرو بديزاري كونتاو يرهاك وتصفاوشين ما يجبتو تصفاوشين بمستات وتدارن بمسرات يفتشي من زينو يميل هالساب عمستانال برفتو ستنسن نمالس عندو قد دايلاي هالساب تلواوتن من أربعات يفتشي عالو سيتسنون ما يتكشالين ساعات كفكادلين نسو الله ما يتنموكرالين كالونا لسامنت ناس عدروالين إن شاء الله فاتعرفتو ستن تمالس متعلين عبراتشون قوي ثمان سنوات كراتنا كران تمر كوتشاتين لقوا جيب تسوي تكور برنامجين دك تلانو بفتشي قدي يتنا عقير نحسابي تلو عود إنه من الجنيو ميسا ما تشوفون يدرس سبعة تشون يقطع ما تشون شير عدرقون بالنا مسألة بركاتو تحساب بس تيجي تشون يكافة لا تشونو ليجيو في درس ينان تنا حساب من سنوات ينان تنا دت ما مربت بحسابو تشوست لم دنوست إن شاء الله نان سؤالين كذا مسيل ما جب علي سنة سنة نبرو عند سويلا كلنا استيتوست بزون دوت تمرتن دوست سدنت اسفادر قالوا هنا داموا كبارنا يميلوا حسابات نبروت ي كيتفاتا بيتسابوست من دزو يادغاتش ملجي غطمات النغرن دسو تنغرن نبره تمام يفچين علو تايت تصونوچ مايت انقطلالن منسيوچون بسفات سناي سله نبر معناتنو مقطل انچلالن خيرن ازي گودای لاي ميچلون يا هله مانبب سموكر محمد چنقني ني نراسي والله دي هلا غودات ياللو نغر ندو الله قالل لي ارجلن الكوين اهون عالم لاي مفاتات قلل لاله انا كنيو بزي زوريا بفيتشي تفاتو سوتشن ياناغرو نسون انترفيو يادرغو ياماكرو سوتش منامن يسبسبوتن حساب نو زي غارا مسبسب بيامطات انيم براسي يتوسنو اهت وندموچن لماناغر موكرن منا متطبش اوكي من فطرش اوكي من فطرش من غتمش منامن يالكواچو ياناغركواچو اهتوچ ልክም አርጎ የሰጡኝ ፖይንት እንዳለ እዚህ አስቀምጨዋለሁ እና ሼር እንደራረጋለን ሰው ዛት ሐሳቡ ምንድነው አላ ዒልም እንሆን ነው ኦኬ በእውቀት ላይ ተመሰረተ ውሳኔ ጸጸት የለውም ባለፈው እንዳለው ምንም መማራጭ በሌለበት ዊዝ ኦል ይሄ ሁሉ ፊልፊት የተደቀኑ ጉዳቶች ቢኖሩም በቃ አቅም ይፈቀደው ይሄ ነው አላህም ሲፈቅደው እነዚህ ጉዳቶችን አረሳም አላህም ነገር ግን ከነዚህ ባሰ ጉዳት እንዳይመጣ ብሎ ነው ልንነጭላለን በርግጥ እንደ መነሻ ሐሳብ ሳስብ ምን ይታየኛል ማናችንም ትዳር ሲመሰረት ማለት ላ ወንድ ወላ ሴት ትዳር ሲመሰረት ደስተኛ ግንኙነታችን ይሁን ፍቅራችን ያብሮኝነታችን እናምን በቃ የሆነ ቦታ ላይ ኢንዳፕ ያርጋል ብለን እንኳን እንነይት አይደል አና እንነይትም ግን በሚያሳዝን ሁኔታ እንደብታው 50% ከጋብቻዎች ይፈርሱባቸው አገሮች ሩቅ አይደሉም ከኛ ባለፈው ማንተም ስታነሳ ነበር በዳታ ስታነሳ ነበር ይሄ ምን ሰማ ማለት ነው ከሚመዘገቡት በመፍረስ የሚመዘገቡት የአዲስ አበባ ወሳኝ ኩነት መስሪያ ቤትን ብትል በጣም ብዙ ፍቾች ይመዘገባሉ አንድ ቀን ለሆነ ጉዳይ ሄጀ እዛው ኦንላይን አፕዴት ያደርጓል ኦኬ ሲስተሙ ማለት ነው ሳይው ፍች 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 የሞት ሰርቲፊኬት ፍች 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 ይላል እንትኑ ሪዘኑን ያየው የቆጠርኩት የተቀበልኩት ምናም ነገር የለም ግን ዝም ብለ ኦብዘርቬሽን አስደነገጠኝ ሐቂቃ ፍች ፍች ይላልና እነዚህ ፍች ምንለው ነገር እንዲ በቀላሉ የሚያልፍ ነገር ሳይሆን በግለሰቦች ላይ በማህበረሰብም ላይ ኦፍ ኮርስ ግን በግለሰቦች ላይ በአንነት አካላዊ ማህበራዊ ኢኮኖሚያዊ ስነ ልቦናዊ በርካታ ጫናዎችን ጥሎ የሚያልፍ ክስተት መሆኑን እንረዳውና ከዛ ንግባበት መቼስ ምን ይደረጋል ከሆነ ማለት ነው ከንትን ጋራ ከሞት ጋራ ሲያነጻጽሩት አንዳንድ ሰዎች ምን ይላሉ መሰለ ሞት ለምሳሌ አንድ ሰው ሚስቱ ወይም ባሏ ቢሞትባት ግልጽ ነው ነገሩ ሁንም አሻሚ ነገር የለው አመማት ሞተች
ይረዳታል ያግዛት ነበር ከዛ ሰዎችም ያግዙታል በማጽናናት ረገድ ላይ አይተሃል ባሏ የሞተባት ሴት ስንት ወር ማጽናናት እንዳለባት ስንት ሰው እንደሚያግዛት እንደሚያጽናናት አርመላ ተብላ እሷን መንከባከብ ማለት ከልሙጃሂዲ ፊ ሰቢልላህ ከልቃኢሚ ፊ ሌይል ወከሳኢሚ ፊ ነሃር ኢላ ረሱል ሰለላሁ ዐለይሂ ወሰለም አርመላን አይታሞችና አልቃኢሙ አለል አርመለቲ ወልመሳኪን ኢላሉ ምስኪኖችና እነዚህ አራሚል ባሏቻቸው የሞቱባቸው ሴቶችን ህይወታቸውን ለማቃናት እነሱ ሚለፋን ሰው ረሱል ሰለላሁ ዐለይሂ ወሰለም ከዛ ነው ደረጃውን ከፍ ያደረገው ከሙጃሂዲኖች ጋር ከሙጃሂዶች ጋራ ከተቂዮች ጋራ ከሳኢሞች ጋራ ከጾመኞች ከሌት ሰጋጆች ጋራ ነው ደረጃው ይያሉት ነው ያሉትና አማ هذه مطلقة የተፈታቸው ሴት ወይም የተፈታው ወንድ ላይ ግን እንደዚህ ምን ነገር አላውቅም አልሰማሁም እና ግልጽ አይደለም ይረዳህም ሰው ብዙ የለም ብዙ ሰው ሌሎች ነገሮች ነው የሚመጡበት ለምን ፈታችሁ ለምን ፈታት ሁሉም የራሳቸው ጥያቄ አላቸው ነው ባይቷር ነህ አንተ ግን አዎ በውስጥ ማንንም የሚረዳህ አለመኖሩን ደሞ ስታቀይ ባሰንዴትም ፈጥርባል ቨርቹዋሊ ቤትህ ፈርሷል ሚስትህ ሞተችም ጥላ ሄደችም ወይም ተለያየህም ወይም ፈታህትም ግን በቃ ስታብሊሽ ያደረከው የዘመናት የምቾትህ የክብርህ የተናጋ ነገር አለ በደንብ እና አዲስ የህይወት ነገር ይመጣል ከእንደገና ወደ ላጤነት የመመለስ ለግለሰብነት የመመለስ እና በውስጡ እንዴት እንደምታስተናግደው ሜቢ ትሬኒንግም የለም እንደምታቀው የሚያግዝ ተቋም የለም ማህበረሰባችንም የተፋቱ ሰዎችን ማጽናኛ ሲስተም የለም የሞተባቸው ሰዎችን ማጽናኛ ሲስተም አለን ይመጣና ዱዓ ያደርጋል እንደየ ባህሉ ያጫውታል የሚያስቃል ዚክር የሚያደርጋል ቁርአን ይቀራል ሰደቃ ይያለ ያጽናናል ደጋግሞ ቤትህ ምግብ ተይዞ ይመጣል ብቻኛ እንዳትሆን ተከታታይ ይቀናል አትሊስት ነገሩ ሙሲባ በወደቀብህ ግዜ ተከታታይ ግዜ ኮንሲደር ትደረጋለ ግምት አለ አንተ የሚሰጥና አንተን ወይም ሚስትህን ባሏም የሞተባት ሴትን እንዶ 15 20 ቀን እንደየባህሉ ማለት ነው ሰው አላት ከዛም ካለፈም በኋላ ራሱ ስቲል ትሪት አለ የሐዘን ስሜት አለ ልጆቿን የቲም ናቸው ተብሎ እንክብካቤ አለ የመሳሰሉ እና ግን ልክ ፍቺ ሲሆን ይለያል ሱብሃንአላህ እዚህ በፍቺ ግንኙነታቸው ለሌላቸው ሰዎች ፍቺ መጠናቀቁ አንዳንዴ እቶነ ሰነር ካታል ሊሰጥ ይችላል እፎ ያሉ እንዳልከው ማለት ነው አንዳንዶች እፎይታን ይሰጣል ሊሉ ይችላል ግን በተፈጠረው መፈራረስ ዜሮ ኢፌክት ነው ወይም ደግሞ ምንም ውጤት የለውም ማለት አንችልም ከፍተኛ ምስቅልቅል ሊገጥም እንደሚችል ያው ጥናቶች በሙሉ ይጠቁማሉ ለዚህ ግንኙነታቸው በማፍረስ እንዴት አድርገን ነው ህይወትን ምንቀጥለው የሚል ጥያቄ ሁሉ አለ ህይወት እንደመቀጠለ ራሱ ማለት ነው ኦኬ እንዴት ነው አሁን ከዚህ በኋላ ራስን ሪአሬንጅ አድርገህ አደራጅተህ ስሙዚ ፈሰ የነበረው ህይወትህ ማለት ነው ከነ ጭቅጭቁ ከነ ድክመቱ ማለት ነው ዳሩ ይያለከው ፊኒሃያ ቤትህ ምትገባበት አለ ማታ ሚያስብህ ሰው አለ ብትጠፋ የሚፈልግህ ሰው ብትታመም አንስቶ የሚጥልህ ሰው ነበር ምንም ይሁን ምን ማለት ነው ከነ ግሳንግሱ መቼም ግሳንግስ የሌለበት ቤት የለም ያንዳንዱ ቤት በስቶ ነው የሚበተረው በትክክል እዚ አሁን ወደ ዜሮ ይመለሳል አነሰኛል ከው ነገር ጭራሽ ከጀህ ይጠፋል ወደ ዜሮ ነው አነሰኝ ነበር በፊት 30 ነው 40 ነው 50 ነው ነበር ከመፈልገው አንፃር ቤቴ እዚ እንግዲህ በወቅቱ ምን ይፈጠራል መሰለ ንዴት ምሬት ሁሉም ላይ ማለት ነው በተለይ በቃ በማይፈልጉት አካላት ላይ ማለት ነው ግራ መጋባት መረበሽ ውርደት አለመረጋጋት ባህሪያቸው ውስጥ ጸንተው ይኖራሉ ይሄም ስነ ልቦናዊና አካላዊ ለውጦችን ማሳየት ያስጀምራ ሰዎች በደም በሚታይ ነገር ነው አልታይ ጾኖን ማንም አይርሳም ቢያስባለው ግን በተለይ ለማቋረጥ ይወሰነው ኦኬ ሁለቱ አንድ ይወሰነው ኦኬ ይወሰነው አካል ላይ አንዳንድ ቀን ግለምን የሚል መንፈስ ይመጣል ይወሰነው ላይ ኦኬ ግለምን የሚሉ መንፈሶች በደም ታይተውባቸዋል የተወሰነባቸው እድሌ ነው ብለው ወያንን ሰው በክፉ መጠርጠር ህይወቴን አመሰቃቀለው አበለሻሸው አላህ ይለት ማለት ማልቀስ ሆድ መባስ ኢቭን ድብርት ውስጥ መውደቅ አካላዊ ህመሞች ያለባቸው ሰዎች አሉ ትግስት ማጣት ነጭናጫ መሆን የበታችነት ስሜት ገባህ የበታችነት ስሜት በብዙ ምክንያቶች ይመጣል አንዱ በትዳር መፍረስ ይከሰታል ለራስ
قد ما تعت بعلبة بس بام جاجة بتك على يهيو تستراكتشر مزاباتي متانا قلامة تاتب معكم لبس مكير معكم سيم الناس أقولهم مستكاكل معكم سيتو تشوم راسات شون انكب كابي معكم راس المرسات راس المرسات قد ليش مهون لبزونا كر ندي تكسرة who cares already من ناقاتو بزو تشويشي فترة اللي هي سيستم لاي فيكتر لو نماتنهم براسي على متمامن سميت بتأمي جمرال تفلاقي الناس سميت ما تعت راس وصنو ولا تاتشوم لا actually ولا تاتشوم بتلي عندنا دوسي وصن من أين تنقل له مسألة يا advantage له سؤال قدم من دالو ما أتنو دايهون إن من يعلن advantage أشون أصله تاو هي أنت دارمي أقارو تسوي تشالو الناس هنا يملكها تمه يا يتفر دبت سوقن بقى أنديت لوني هيدا منعركوت منعركوات من دنا وسط أهل له نقدر أبي سوق كفاته من أمبلو بتأنق ورونج هون ودم الدامي وتشين أو ذي يودك أتسميت أنت كم كذي بلا من ودك أتعلم ونتمس النجاجر عندت سيت عشان منه بسيره ما نورع قاته ودك أتنا في لرمة قابل تحس كيت سلونا ده عندت تسبس بنا سكيت كوس سلونا سليبريت لما درج سو سيمرك بتشاني مرك على إني غراجيت ترى ما جمع رادجرين ولا تاني رادجرين سو جمع ركوي سبب سبب قال جاتني إنجينر هنا دكتور هنا من التسي هنا من عمرو تسبسه من سلونا سكت سلونا سو سوالله دللي سو متى لك سكت سلونا فيلرو كساق ودلك سو مكيرنا كرنا فيلرنا دعمو ما نم ما يتبابر ما أتنا very unfortunately عايزه باي اللي لبته ودك أتسميته بتأم تنا رجالنا يسوي ودك أتقدم سكت إنه تاريخه لا يبي دعك جمد سميله من ناچا بچا ولا سكت أما وشنا لو دك وسويش ما ونجلان ونجين ثنا نرساتهم نا قلت إن ثنا مين ما تات أوكي أهون تنانت بالات دارنا باورنا ما ورناش بالات دارنش يب زمينس مين هي تاوق نبر أهون you get confused من أنت بالات دار تستوق راسو عندن ما تنتا قال محمدي نكاح سو مستونة ده بيتالاس جبنا نبرنا عندي سنة تاوق متنكح يل نبر عندن ده بالات دارنا اللي جا تعبت نمزل سو قلي قلي سنيرنا متنكح يا لي أسك النبر آهون فتنين بلا تستوق الله الله إفكتو كذي جمر على حتى بقعدني وتي بسر كله مكاكل يا الله قلت مينا يتفاد كونفوزد تون على غراي مقاباتو نجر إفكتو يتايل ليلا راس اللي ما أطفات مكرم يدرجو سوتشين ندا تك على إنه ما بوه على بزرزر ناس عشان لا راسي على قمة مودك بك أنا كولة ينفس وقال اللي تتعق على هذا المحمد كنفس قال رأس التورا مودين سويل سوان كواني هول أمت متاكب أو الدركوات نسيت الكولب بماشي النفاق طويني السوان كواني هولو تنكباك بيو هولو يعلن ينقر هولو ساتيشيو منامن كولي ودني على الشالة سومي ودني عيد اللهم سومي فلقيني عيد اللهم إيا إلى آخره أمن قوجي سميت ليلة رأس المونجل يعني هذا تندهنني يعني هذا تندهنني يبلين يجيني أغني هود الله تقوط طبينا يترجم كسلهم كنوا إت أنت أم دز بق أو ندهوني تنكرت شيء تبع الكوينين لما كرت فتر كوينين يجالو راسه شو مونا جالو سو وشم ببزات تجين تار كيف شيء ما قست مالتنا تصفى ما قرط أجاي لينم كان جدي وهلا لا بال بالا جبا يلو هلا نانده توش لما شو كجنانو هيك تقولتوا الله أنا قلتوا بقى هي يفتشوا يمت أو مسكلكل بتأم أقصلاتشوا وديو تصفى مقرطنا حياتن سلمتني يا مهون هيوتلا سلمتني يا مهون نجار نا بقى وده في تصفى اللي لو سهونه راسني ما يتنجر بتأم قلتوا هيك شو الله صوفوا تيم ببزات عند زيلا لنا عند صوف فتشي سلاي سيجاب هني نونو لنجار هوري بلي هنا نجار من أنا سبت نجار محمد ميالك عدل لهم فور ذات ماتر من أنا سبت مكنيات سويت عربو شو ألف حساب ملوت نجار على عند شو السنة كم والسنة بفيت بدن بس تكيد أنتو كونسيدريش السبب قلت لك بدن أوكي ولا تاتشون بتاوي تشعل تشعل هون بتدارس إيالن يشعل ناتشو مكاره وتشعلو كتدارس النوتة يا مكاره ميتش أمرك هنا ما هم بمن لاتشو معتنا يساوي إن أنتوا يقلنا ما تشين يقلنا أهون نيا كليك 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 النادر قال لنا إن أنت محمد زي ما درك لي هم مال هم مال هم مال يال ما تنو مي بيرس ساتشوت على استوى على شوت بنديت بقله
بقطع وين بتجفّف شو بتمكنات تجفّف تشينو كوني كبيز بيت موت أتاد باريا وين يوشة وين يال نورم للترين تجلا لا شو I understand رد الله نقدر جنس النوت أي باسك هو نا شاكمو ميتش أشان إن نشان كاتشني مسابران كونا ون من لا شو نقدرش ميمتا كونا ألف حسابون مسرات ترونه قال كل تدي هنا ريسك ترونه ليلا نيو بتشيني نس ميتوش بتأم كبارنو بنقدرش الله يسولج ما هبراوي في ترونه الله سيفترن بتشيني نت لا الله بتشان ميهنو لزانو ما اتخذ الله من ولد وما كان معه من إله ليلام إله إلا ولا لجيل ولا مستيل الله لأنه هو الغني عن العالمين يتبقى أكاوك علامات الله بيتشانو إنا أن نبقى أكا أي هنا نمحقق يسأل لي سوي أبارناهم فرنجو براسات شو كونفوزد بعد رقود دمت يا ربالو وشا يا ربالو فرس يا ربالو وف منا من يا رب راسات شون كشرتها لما قلقل يموك يا سولج بشرتها يبلل ببتشن ينت من فس مالتنا الله نشرتها ما يبلل ببتشن ينت تنا ينزل زي إيه ليلان يوم فتنا بتشن ينت فتنا السمي قرمة بتكتها تيانا ببكو بيدين كوين كوين قطر ليلة بزو فتنا وشامت حتى من فساوي هيوتين يا ورد دوال إيمان المتلو نقركو بزواج 50% هذا الرسول صلى الله عليه وسلم لا نرسى يا جماعة 50% إيمان قماش إيمان مولا فليتك إلها للنصف الباقي على لومن دي سلازي لك ستة فرسنا ودلات إن ستة ملس إنجلي لتاسو السرنو مالتنو 50% إيمانهن 60% كان بورا 10% اللي كربهنا مالتنو الله مستعان الله يطبقك يعني مالت إيه يقل لي زنينو إذا لا يهوني چلال لا يهوني چلال إن دايوان من يالو لقرقن عند سوكا تدار تدار معاك أفوست سينور ما شيء من البيون يتنج أنج البيون متتقعد سؤالات متتقعد سؤالات أي نوع متسبب بس ميتون متسبب ما هو نبهونه موداليتيهم بيون ما أدري قل لك كتاه تدرجها وستوتا بق هي spirituality مثله نجاركو بزو سر الله نجارنا من فساوي هيوت تام تنكرر نجارنا من لو توشو يمت علو قصيالو ما أدري سات راسن ما مرر مسحسلو نجاروش بتام قرب لي مت علو نا تبعينتنا يتقاط سميت بتنش تلكو توغ توغ مالت لمثال كاميستوچو غارا ويمكبالاچو غارا يتطالو سيتوچ ايوت ليجوچاچو لا يالاچون باهري قطا قطا سيلاچو لا ياچو گلف گلف ستلو بماسقطو بتنش نكو يزچ وسطاچو يالو انگر وي قطا ماتنا بتنش نگر تريگر يدرگال درو اسقواچو متالفوت نگر اهون ياسقطاچو درو بزو كومنت ما تعرفوت نغير اهم بزو ساعات متنتكتكوبت بتام بزو ساعات متلفلفوبت اجندا ليهون يجلا من اسقطاش بلو ساو اسكي اسكي سنتدرس معناتنا ايه يسميت مقاوس نصبراق كا ايموشنالي انستابل يمهون نغير معناتنا سميت هاينتنا بسچو مهون قطو مهون منله بقى بتننش نغير يا بما اسقطا هون بما اسقطا بلا توغ توغ معناتنا نغير بتام ينورالنا باجرو چنقت دبرت دكاما يمقواقوام يهون ايمينيتي سيستماتشن راسو بشيطان يهون نغرن يهون اهون دكمونيال منامن يميلو سوتش اغاطمونيال دكمونيال اني اتنكوين بالله منام بلو مالقس يجمرال يا الله تنش نغر انكو كهتاچو كوندماچو غارا متالات انكو انتني هي ريزيستانتاچو ريزيستانساچو مركم معناتو كبار زلت معناتو زلت اكزاكتلي طرو اماريانيا زلت يسماچوال بقى علوتاوي سميتوچ بطام يبزاباچوال لراساچو يالاچو گمت سلميورد سلميورد اي نيجاتيف توتوچ يلن انقلاتاچو لا سلميفرارقو يا توتو ود فيلينج يزوره معناتو ود سميت يزوره بقى عربا مالطقم فلاغ يلنيم واغا يلنيم الى اخره اذا الفو الفو كايمان موردم غارا منام تايزو ከተቃራኒ ጾታ ጋር ህገወጥ ሪሌሽንሺፕ የመጀመር ነገሮችም ተስተውሏል በርካታ ሰዎች ላይ ይሄ ነገር ተስተውሏል ታቃላችሁ ራሳችሁን ለምን መሰለህ አህመዴ አንድ ነገር በእጅ ሲኖር ዋጋው አይታወቅ ሰው ከሐላል ሚስቱ ጋራ መርካት ከሐላል ባል ጋር መርካት በሳምንት አንድ ቀን ይሁን hatta አላህም በ15 አንድ ቀን ይሁን ይሄን ነገር ከለመድክ በኋላ ማስቆም ኦኬ በጠቡ በፍቹ ምናምን ይቆማል substitutionu kalellaw ihe haram amaraju andande kan amaraju no yemetan tolo bahalal kal telewata menfesawinetum selawerede ihe ka allah gar yallawum qebsalatih lay beziyamih lay bezikrih lay tadaddu tadarru ada allah do qurrit bile meshashag yanetu minamnu ribish balaw menfesih miknat ma ja'ala allah lirajulin
في جوفي من قلبين الى الله انت لبه باند غداه لا بتام بيزي كون حتى زي اخره غداه لاكو بتام تداكمال يا ربنا ስለዛ ነው ብዙ አቴንሽን ወላ ተጃል ዱንያ አክበራ ሀሚን አይደል ያለው ዱዓ ስናደርግ ማለት ነው ዱንያን የፎከስ ኦፍ አቴንሽናችን ትልቁን ፓርት እንድትወስድ አታርግብን እኮ ነው አላህን ትልቅ ፎከስ ጣም ትልቅ ትኩረት የምንሰጠው ነገር አርገ ለምን ሌሎች ነገሮችን እንዳያዘ አክራህ እንዳታዘናጋ ማለት ነው ሚሊዮን አመት የምትኖርበት ነገር ያረሳ 20 አመት ወይ 10 አመት የምትኖርበት ነገር ስለዚህ በፍቹ ምክንያት በገባህበት ወጥንቅጥ ምክንያት ዲንህ ላይ ራሱ በቃ ሰላት ኦን ታይም መስገድ ብድሮ ምታቃቸው ምታከብራቸው መርሆች ምትጠነቀቃቸው መሰራቸው ሱናዎች ምትጠነቀቃቸው ሐራሞች እና ስለሚዛቡብህ ትደክማለ ከዛ ትንሽ እጅሽን ይጎትተሽ ወይ እጅሽን እጅህን ይጎትተሽ ሰው ሲገኝ ቶሎ ይመሄድና እዛ ላይ የመበለሻሸት ባልሆኑ ጉዳዮች ላይ መሳተፍ ሰውን ለማመን መቸገር ልጆች ምን ይሆናሉ ውድቀትን መፍራት ይከብዋል ከሱም ጋር ያልሆነልኝ ነገር አሁን ያለሱ እንዴት ይሆንልኛል ከሷ ጋር እንኳን ያሸግሩ ነበር እነዚህ ልጆች እኔ አሁን እንዴት ነው የምችላቸው ጭንቀቱ ይጨምራል የልጆች ውድቀት አዛ ያደርጋል ችላይ መባል በቃ አት ፎከስ ምንም አትሆንም ማለት በፊት ባለባበስ ይሄን ሸሚዝ ቀይረው ይሄንን አብላ አንተ እንደዚህ እንደው የታመሸ የትከባ የትወጣ ማለት ነው አሁን ይጣፋል ሆከርስ ምን አገባው ማን ስላንተ ህይወት ያመለከታልና እሺ ሌላስ ባላገኝ ሆኖ ወይ ሌላ ሚስት አገኝ ሆኖ ራሱ ጥያቄ ነው አሁን በጅ ያለ ነገር ብዙ ጊዜ ይረክስና ነው ለመተው ያዙ ለቀቆኝ ምን እንደለው እንጂ ከዛ ለክ ሲጣፋ ግን አናወራም አፋችንን ከፍተን እንዲያናወራ ግን ይሄ ስሜት ነው የሚመላለስብን እኔ ዝንጥ ብዬ ነው ማገባው ምናምን ያለን አንዴ ትህት ስትነገረ እኔ በ24 አመት እኔ ተፈታሁት አለችኝ ጠይቀት ደውዬ አንድ አመት መቆያል መሰለኝም አለች ምክንያቱም እሷ ቆንጆ እንደሆነች ሚያመሩ ተከለቁ መና እንዳላት ያንግ እንደሆነች ነው መታቀውለት ልጆች አሏትና ወዚን እይር ሌላ ባላ ገባለው ይሄ ነው ይሄው 12 አመት ያለገባሁም አለችኝ በቃ በተደበቅልኝ በልሸፍንሽ በሸሸግል መታቀው የተዛባ አይነት አፕሮች እንጂ ፕሮፐር በሆነ ሙሉ ክብሯንና ጥቅማን ባስከበረው ሁኔታ የሚመሰረተው ትዳር 12 አመቴ ነው መጣበከ ጀመርኩኝ አይደድንጎት አላገኘውም ብላኛለች እዚ አሁን ይሄ ራሱ ሌላ ስጋት ነው እሷ ጎበዝና ጀግና ስለሆነች በግልጽ እና ስለተናገረችው ነው ሁሉም ላይ ነው ማለት እዚ በእጅ ያለው ነገር ድንገት ስታጣው ውስጥ ግን ታወራለ ከሰው አታወራው አሁን እኔ ሌላ ባላገኘው ሌላ ሚስት አገኘው ደገና ሌላ ቤት ትዳር መስርቼ ሲሞቅ ይደምቅ ይሆን ምን አይነት ራሱ ይቀጥል ይሆን ከበለፈው ጀመረ በልጅነት ጉልበቴ አላሳካሁት ነገር አሁን ከዚህ በኋላ ከዚህ ድሜ በኋላ 10 አመት የሚሆነ 20 አመት በኋላ እነዚህ ሁሉ ነገሮች ውርር አድርገው ይዙትና ሰው ይሆን መላቅዱስን ያጠፉታል እና ለኩል ያህል ዘርዘር አድርገን ሳምንት እንመለስና ሰው በደንብ እንዲያስበት ማለት ነው በግለሰብ ላይ በአካላዊ በመንፈሳዊና በኢኮኖሚው ላይ የሚያወጣውን የሚያመጣቸው ለውጦች ደግሞ በግርድፉ ነው አሁን በጅኮላ ያየነው ግን በዘገባ በለም ብናየው ይጥቀማል በየሰላሰብኩኝ ኦኬ ፍቺ አካላዊ ጉዳትም አለው አካላዊ አዎ ኦኬ ስነልቦናዊ ጉዳቱ የሚታየ ነው አሁን ቀደም ሲል ስናነሳ ነበር ነግራለሁ አይደርሰንም በደም በጣም ይገርም ነው አስበ ያላቀም አርሃባ ወላይ ሳምንት ሰበለንና አንስ የመጣን ኢንሻአላህ በደም ብልና እንችላለን ከፍቺ ማግስት ስላሉ ነገሮች በሚገርም ሁኔታ ያያየን ነው ያለነው ብዙዎቹን ነገሮች ምናልባት ግምት ውስጥ አላስገባናቸው ይሆናል የሆኑ ሰዎች ግን በዚህ ህይወት መስመር ውስጥ ያለፉ እንደሆነ ማወቅ ተችሏል ጥናቶች ናቸው ቀደም ሲል ስታዝም ሲናገር እንደነበረው የባህሪ ለውጡ አጠቃላይ ስትራክቸርንም ጭምር አሁን የሚመለከት ነገር እንዳለው እየነገረ ነው ብዙ ጊዜ ሳይኮሎጂካል እንደሆነ ነበር እናስበው ብዙዎቻችን ብዙ ይራቀ አይደለም የተፋቱ ሰዎች ቤታችን ውስጥ የሚኖሩ ሰዎች እንዳለን አስባለሁ የተፋቱ ህቶች ወንድሞች ይኖሩናል የተፋታ ቤተሰብ ውስጥ ያደገን ሰዎችም አለን በበዛት የህይወታችን አንድ አካል ነው ነገሩ ሲከሰት ሊያስከትል የሚችለው መዘበራረቅ በጣም ከባድ ነው ሰዎችን ተስፋ የሚያስቆርጥ ነገር ነው ተጠራጣሪ የሚያደርግ ነገር ነው የተባለ ነውና ደጋግመን ማሰብ በጣም ይኖርብናል የፍቺ ያሉት አይተጽኖችን ቀደም ሲል ስናይ ነበር በጣም በርካታ ነገሮችን አንስተናል ፍቺ እፎይታ ነው የሚል የተዛባ አስተሳሰብ እንደነበረ ነው ለኔ በጣም ግልጽ ያለልኝ ስብራት አለው በጣም ከባድ ስብራት አለው እፎይታ እንኳን ቢኖር
ወይም ቢኖረው ከፎይታው የሚበልጠው ግን ስብራቱ እንደሆነ ያስተዋላችሁ ይመስለኛል። ውድ ተመልካቾች በቀጣዩ ሳምንት እንደዚሁ ከላካችሁልን ታሪኮች ውስጥ የተወሰኑትን አቀርበን እዛ ላይ ኡስታዝ ሐሳብ ሰጥቶበት በፍቺ ጉዳይ ላይ በተለይ ግለሰቦች ላይ አካላዊም እና ሌሎች ተያዥ ሆኑ ውጤቶችን ለማየት ኢንሻአላህ ተመልሰን መጣለን። ረበና እድሜ መርቀልን በእያላችሁበት እናንተን በጣም ሰላማዊ ተሳካ የቤተሰብ ህይወት እንዲገጥማችሁ እንመኛለን። መንገድ ላይ ላላችሁ በተለይ የዛሬው ሳምንት ይመስለኛል ፍቺ የሚጀምረው ከማጨት ነው ብሎ ነበር ኡስታዝ ቃል በቃል አይደለ? ስታጭ ነው የልጆችን እናት ስትመርጥ ነው ያኔ ነው ምትፈታ ነው መሆነህና አለ መሆነህ የሚረጋገጥበት ፖይንቱ ያለው እዛ ጋር ነው ሲል ነበርና መንገድ ላይ ላላችሁ ቤተሰብ መስርታችሁ ደግሞ ህይወትን በማጣጣም ላይ ለምትገኙ ለሁላችሁም በጣም የተሳካ ቤተሰብ ህይወት እንዲሆንላችሁ ለጎጆ ፕሮግራም ይመኛል። በቀጣዩ ሳምንት ይህንኑ ጉዳይ ይዘን ተመልሰን መጣለን። በያላችሁበት ያማረ ጊዜ እንዲሆንላችሁ ተመኘው። ቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።